Hello, hello, Dani Tibesaw Salam Nachu in the Tanachu Zarem Gidin the Telemado Belarus Balila video again Chalo, but the channel and Gidi accounting to Martinato Patak system, Minimus Lalemilo Nagar, and a Yawkutel Nantashir, other Gallo Mallet, no Nantemetakut Nagar, but comment Alaska Mutulini, Algabach Nagarum Kala, comment Alemaskamet, Mamma Marinchal Mallet, no Gidimamar, but channel Mallet, no additional Chuskala, subscribe Mara, be some Monchalachu. ስለዚህ በተከታታይ እንግዲህ principle of accounting ነበር ሳሳያችሁ የነበረው ከprinciple of accounting ሆነስ chapter 10 የሆነውን ስለ inventory ማለት ነው cost flow assumption እንዴት አድርገን እንሰራለን ወይ ደው ምንድነው የሚለውን ነገር inventory ራሱ ምንድነው እንዴትስ ምን አይነት inventory system አንድ ካምፓኒ መጠቀም አለበት የሚለውን በተከታታይ ያሳያችሁ በጥቻለው ማለት ነው ዛሬ እንግዲህ ከዛ ውስጥ ከሆነው ስለ LIFO ነው ማሳያችሁ ማለት ነው እንግዲህ ያው cost flow assumption ሲባል እንግዲህ ምን ማለት ነው አንዱ የinventory ከcost calculate ማድረጊያ ሜትር ሆኖ እነዚህ LIFO FIFO የሚባሉ ነገሮች specific identification ሜትር የሚባሉ በጠቅላላ ምንድናቸው ማለት ነው assumptions ናቸው ማለት ነው assumptions የተቀመጡ ነገሮች ናቸው ህግ አላቸው ሎው አላቸው እነዚህ ነገር ተከተለን የአንድን inventory cost calculate እናደርግበት ይሆናል ማለት ነው ስለዚህ ያን calculate እናደርግ ደግሞ ዝም ብለን አንስተን ከዚህ FIFO ወይ ደግሞ LIFO ወይ ደግሞ ይሆን አንዱን ከዚህ ካራቱስ መጠቀም አንችልም መጠቀም እንችለው እንደ ካምፓኒው የቢዝነስ ተማራበት ሴክተር ሁኔታ ወይ ደግሞ እንደ ሀገሩ ታክስ ህግ መሰረት ይሆናል ማለት ነው ስለዚህ ዛሬ ባለፈው FIFO ነሳይቻችሁ ነበር ዛሬ LIFO ነው ማሳያችሁ LIFO ስንል እንግዲህ ቃሉ እንደ አብሪቬሽን ነው LIFO ሲባል አብሪቬሽን ቃል ነው ምን ማለት ነው last in first out ማለት ነው የመጀመሪያ LIFO ይጠቀመው ለዚህ ነው ማለት ነው ስለዚህ last in first out ሲባል ምንድነው last purchase የተደረገ ነገር first sold ይደረገ ማለት ነው መጨረሻ ላይ የገዛነው ንቃ መጀመሪያ መሸጥ እንደማለት ነው ለምሳሌ እናንተ መስከረም ላይ የሆነ ቃል ገዛችሁ ትችላላችሁ ጥቅምት ላይ የሆነ ቃል ገዙ ትችላላችሁ ሆኖም ግን ጥቅምት ላይ ለክሽያጭ ስናከናውን እንዴት ማለት ነው በዚህ ህግ መሰረት ከሆነ last purchase መጨረሻ ላይ ተገዛ ማለት ነው ስለዚህ ጥቅምት ላይ ነው ማለት ነው ጥቅምት ላይ መጨረሻ የተገዛው ቃ ነው ስለዚህ ጥቅምት ላይ የተገዛው ቃ ተሽጦ ነው የማን የሚሸጠው ቀጥሎ የመስከረም የሚሸጠው ማለት ነው ስለዚህ መጨረሻ ላይ የገዛነው ንቃ መጀመሪያ ነው ማውጣት ያለብን ማለት ነው ዛሬ የገዛነውን ቶሎ ዛሬ እናወጣለን እንጂ ወደ ኋላ ያለውን ተሂዶ አይሰራም ወይ ደግሞ ካልኩሌት አይደረግም እንደማለት ነው ይሄ ሊፎ የሚከተለው አሰብሽም ማለት ነው ስለዚህ እንደዛ ከሆነ ምን ማለት ነው ዛሬ የገዛነውን ዛሬውኑ እናወጣው ከሆነ ምንድነው ማለት ነው መጀመሪያ የገዛነው ዕቃ ምን ይሆናል ማለት ነው የኛ ኢንዲንግ ኢንቨንተሪ ይሆናል ማለት early itemዎች በጠቅላላ ምንድናቸው ማለት ለኛ ኢንዲንግ ኢንቨንተሪ ነው የሚሆነው ማለት EI ማለት ኢንዲንግ ኢንቨንተሪ ለምን ዛሬ የገዛነው ዕቃ ዛሬውኑ እናወጣው ከሆነ ኢንቨንተሪ አይሆንም ማለት ነው ወይ ደግሞ ስቶክ ላይ እናስቀምጠው ዕቃ አይሆንም እንደማለት ነው በሌላ ቋንቋ ማለት ነው ለምንድነው ይሄን የምንጠቀመው እንግዲህ ዕቃዎች ሲገቡ የተለያየ አይነት ዋጋ አላቸው ስለዚህ ዛሬ የገባበት ዋጋና ትላንትና የገባበት ዋጋ እኩል አይሆንም ስለዚህ ይሄ ነው እነዚህ የገቡበት ዋጋ የተለያየ ስለሚለያይ ምንድነው እናደርገው ማለት ነው እነዚህ አሰብሽኖች የግዴ መከተል አለብን ማለት ነው ስለዚህ ባለፈው እንግዲህ ምን አሳይቻችሁ ነበር perpetual inventory system እና periodic inventory system ይባል እንዳለና ሁለቱም አመዘጋገባቸው ሲስተማቸው ካምፓኒው የሚከተለው የእንትን ማለት ነው የቢዝነስ ማራበት ቢዝነስ መሰረት ተደርጎ perpetual ወይ ደግሞ periodic ሊከተል ይችላል የሚለውን ነገር አሳይቻችሁ ነበር ስለዚህ ካምፓኒው የሚከተለው perpetual ከሆነና LIFO cost assumption ሜትር የሚከተል ከሆነ ደግሞ በመልኩ ነው እንዴት ነው የሚሰራ የሚለው በካልኩሌሽን ነው ማሳያችሁ ማለት በመሳሌ ሁለቱም ይለያያል በፔሪዲክ እና በፐርፐቹዋል ሆኖ LIFO የሚከተል ከሆነ LIFO ኮስት ፍሎ አሰምሽን የሚከተል ከሆነ አሰራሩ ሁለቱም ይለያያል ማለት ነው እንደዚሁም ደግሞ ኢንዲንግ ኢንቨንተሪ እና ኮስት ወጎሶላቸው እንደባለፈው እንደ FIFO ተመሳሳይ ሳይሆን ምንድነው በLIFO ጊዜ ይለያያል ውጤቱ ምናመጣው ውጤት ምንድነው በፐርፐቹዋል እና በፔሪዲክ ስንሰራ የLIFO ውጤት ምንድነው የሚሆነው የተለያየ አማውንት ነው የሚሆነበት ሁኔታ ማለት ባለፈው ግን ስንሰራ ተመሳሳይ ያመጣንበት ሂደት አለ ማለት ነው ስለዚህ ምን ከተለ የባለፈው ራሱን ጥያቄ ነው ይሄኛው LIFO ስንሰራ FIFO ስንሰራ የሰራንበትን ለFIFO ይሄን ራሱ ጥያቄ እየተከተለን እስከ መጨረሻ እንሄዳለን ማለት ነው ስለዚህ ማለት ነው ፔሪዲክ LIFO ሜትር ስንጠቀም እንግዲህ ቀደም ደልኳችሁ ቺኛዋን አሰምሽን ሁሉ ይዘናት ነው ምን ሄደው ለምን periodic LIFO ሲሆን ጊዜ LIFO ሲሆን ጊዜ last in መጨረሻ ላይ የገባው ጋር መጀመሪያ የሚሸጠው ካለ ካልን ending inventory ሊሆን የሚችለው ምንድነው ዛሬ የገዛነው ጋር ዛሬውን የሚሸጥ ከሆነ ending inventory በፊት የገዛናቸው early itemዎች ናቸው ሊሆኑ የሚችሉት ማለት ነው ስለዚህ በዚህ ምሳሌ መሰረት እንግዲህ ማርች 19 ላይ ምን አርጋ 4000 ዩኒት ሸጠናል ስለዚህ ending inventory ሊሆን የሚችለው መጨረሻ የገባው ማነው 2000 አይተም አይደለም ስለዚህ ከሁለት 2000 ማርች 30 ላይ 2000 የገባ አለ ሌላው ደግሞ ስንት አለ ማርች 15 ላይ ስንት የገባ አለ 2000 እንጠቀማለን ስለዚህ ቀሪ 2000 ማርች 2 ላይና ማርች 15 ላይ ደግሞ 4000 ምን ይሆናል ማለት ዩኒት ይቀራናል ማለት ነው ስለዚህ ይሄ በአራብር ያለ ያኛው አራብር ከ40 ጠቅላላ ካልኩሌት ስናደርገው 25600 ይመጣል ማለት ነው ኮሶጉ ሶልድ ደግሞ early item ነው የተባለው ስለዚህ early itemዎች ደግሞ እነማን ናቸው ማርች 2 እና ማርች ስንት ነው
ማርች 15 በፊት የነበሩ አይተሞች ማለት ነው። ስለዚህ በፊት የነበሩ አይተሞች እነዚህ ከሆኑ 2000 እና 2000 ዩኒት ይኖራሉ ማለት ነው። በ4 ብር ከ75 እና በ4 ብር ከ40 ማለት ነው። ጠቅላላ ስንት ይሆናል ማለት ነው? 18300 ይሆናል ማለት ነው። ስለዚህ ኮሶጉሶል ስናሰራ ኤርሊ አይተሞችን ነው የምንጠቀመው እዚህ ጋር ስንጠቀም ማለት ነው። ደግሞ ፐርፖርቹዋል ሊፎሜትር ጊዜ እንዴት ነው ምንሰራ? ፐርፖርቹዋል እንግዲህ ወዲያውኑ ነው ያንዳንዷን እየሰራን ነው ማለት ነው። የቀድሙ በአመቱ መጨረሻ ነው ፔሪዮዲክ ምንሰራው ነበር። ፐርፖርቹዋል ደግሞ ወዲያውኑ ቀስ ይሸጥ ወዲያውኑ ነው እንትም ነው። ስለዚህ ካምፓኒ ፐርፖርቹዋል ኢንቨንተሪ ሲስተም የሚከተል ሆኖ ሊፎ አሰምሽን የሚከተል ከሆነ እንዴት ነው የሚሰራው? በዚችኛዋ ልክ እንደባለፈው በፊፎ እንደሰራ ነው እቺን ሰንጠረሽ ተጠቅመን ነው ምንሰራው። እዚህ ጋር አሁን አንድ በአንድ እንስራቸው። ማርች 2 ላይ ምንድነው ያደረገው? 2000 ዩኒት ገዛ በስንት? በ4 ቶታል ኮስቱ ስንት ነው? 8800 ምንም የተሸጠ እቃ ስለሌለ ኮስቱ ምንም ነገር የለንም። ስለዚህ ኢንዲንግ ኢንቨንተሪያችን ስንት ነው የሚሆነው ማለት ራሱ 2000 በ4 8800 ራሱ ይመጣል ማለት ነው። እንደዛገና ማርች 15 ላይ 6000 ዩኒት አሁንም ገዛን በስንት? በ4 ብር ከ40 ጠቅላላ ስንት ሆነማ? 26400 የተሸጠ እቃ አሁንም ማርች 15 ላይ ምንም ነገር የለም። ስለዚህ ከማርች 2 2000 ዩኒት ነበረን እሱን ወደዚህ እናመጣለን ኢንቨንተሪ ሆኖ ያገለግላል ማርች 15 ላይ። እንደገና ደግሞ ማርች ላይ 6000 የገዛ ነው ስለነበር እንደገና 6000 እንጽፋለን። ስለዚህ ማርች 2015 ላይ አጠቃላይ ስንት ኢንቨንተሪ አለ ማለት 8000 ዩኒት አለ ማለት ነው። ኮስታቸው የተለያየ ነው። ቶታል ኮስቱ 34400 ይመጣል። ለምን ከማርች 2 ላይ 2000 ነበረን ከማርች 15 ደግሞ 6000 ነበረን 8000 ዩኒት ስላለ እስከዚህ ድረስ ምንም ሽያጭ የለም። እንደዚህ ይመጣል። ልክ ማርች 19 ላይ ግን ስንት ሸጥን? 4000 ዩኒት ሸጥን። 4000 ዩኒት ማለት ነው። አሁን 4000 ዩኒት ሲሸጥ በሊፎ ጊዜ ላስት ኢን ፈርስት አውት ጊዜ ማለት ነው መጨረሻ የገባ ላስት ላይ የገባ እቃ መጀመሪያ መሸጥ አለበት ተብሏል። ስለዚህ መጨረሻ የገባው መቼ ነው? ከማርች 15 ላይ ነው። ስለዚህ ከማርች 2 ላይ አሪቃ አይደለም የምንሸጠው፣ ከማርች 15 ቃል ላይ የምንሸጠው ማለት ነው። ከማርች 15 ቃል ማለት የ6000 ያልኳችሁ ማለት ነው። 4000 ብቻ ተሸጠ ማለት ነው። ስለዚህ ከ6000 ላይ ስንት እንሸጣለን? 4000 እንሸጣለን። ይሄው 4000 በስንት በአራት ከአርባ ተብሎ እዚህ ጋር የኮስቶ ጉሶልዶ ሂሳቡ ማለት ነው እናስቀምጣ። አሁን ኮስቶ ጉሶልዶና ኢንቨንተሪ የሰራን ስለሆነ ማለት ነው። ከዛ በኋላ ልክ ኢንቨንተሪው ላይ ግን 2000 ይሄኛው ያልተሸጠ ነው። ለምን? ኤርሊ አይተሞች በጠቅላላ ኢንቨንተሪ ሆኖ ያገለግላሉ ብያቸዋሉ። ለምን? የመጨረሻው ስለሚሸጥ ኤርሊ አይተሞች እንትኑ ሆኖ ስለሚያገለግል ኢንቨንተሪ ሆኖ ስለሚያገለግል 2000 ራሷን እናመጣለን። በአራት 2000 በአራት ይሆናል። እንደገና ደግሞ ከዚህ ደግሞ 4000 ስለሰጠን ቀሪ ስንትና 2000 አለች 2000 እናስቀምጣለን። ለምን? 4000ን ሽጠንበታል። ቀሪ 2000 የቀረችው በአራት ብር ከ40 ማለት ነው። የሁለቱም በዚህ አባቶች ታስቀምጡ 16800 ኢንቨንተሪ ኮስት አለ ማለት ነው። መቼ? ማርች 19 ላይ ማለት ነው። ልክ ደግሞ እንደገና ማርች 30 ላይ 2000 ተገዛ በስንት? በአራት ብር ከ75 ያ ማለት 9500 ማለት ነው። ከባለፈው የዞረ 2000 እነዚህ ሙሉ እናመጣቸዋለን። 2000 በአራት ብር እንደገና 2000 በአራት ብር ከ40 አዲስ የገባ ደግሞ 2000 በአራት ብር ከ75 ማለት ነው። ስለዚህ ቶታል ኮስታቸው እነዚህ ይሆናል። ሲደምሩ ስንት ይሆናል ማለት ነው? 26300 ልክ ማርች 30 ላይ ቶታል ኢንዲንግ ኢንቨንተሪ ያለን ስንት ይሆናል ማለት ነው? 26300 ይሆናል ማለት ነው። ስለዚህ በዚህ መልኩ ኢንዲንግ ኢንቨንተሪ ካልኩሌት አድርጉ ከተባላችሁ እንደዚህ ካልኩሌት ታደርጋላችሁ። ሆኖም ግን ኮስቶ ጉድስ ሶልድ ስንት ነው? 17600 ነው ያለን እዚህ ጋር ማለት ነው። ስለዚህ ቅድም እንደምታዩት አሁን የፐርፖርቹዋል ጊዜና በፔርዲ ጊዜ ሊፎ ያመጣ ነው የኢንዲንግ ኢንቨንተሪና ኮስቶ ጉድስ ሶልድ የተለያየ ነው የሚሆነው ማለት ነው። በፊፎ ጊዜ ግን ሁለቱም ተመሳሳይ ነበር ያመጣ ነው። ለዛሬ ጨርሻለሁ ማለት ነው። ላይክ ማድረጋችሁ አትርሱ። ጥያቄ ያላችሁ ከታች ኮሜንት ላይ አስቀምጡልኝ። ሰላም ሁኑ።